ካህናት ኃይለ ሥላሴ ለማየው የዕለቱን ትምህርት እንማራለን። አሁን በጽሚያ ምስጋና የባህሪ ገንዘቡ የሆነ እግዚአብሔር በቸርነቱ ሁላችንም እዚህ እንድንገናኝ ስለፈቀደልን የቸርነት ስራውን ስለሰራልን ክብር ምስጋና ለሱ ይሁን። ዛሬ በዚህ ቦታ ተገኝቼ የእግዚአብሔርን ቅዱስ ቃል ለእናንተ እንዳስተላልፍ በመጠራቴ እና በመካከላችሁ በመገኘቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ስም ምስጋና ይገባል። እንግዲህ ለዚሁ ጊዜ መወያያ መነጋገሪያ ይሆነናል ብዬ ያሰብኩት ሐዋርያው ቅዱስ ዮሐንስ ከጻፈው መልእክት የመጀመሪያው መልእክት ምዕራፍ አምስት ያለውን ነው። ምናልባት ምዕራፉ የሳምንት ተርጓሚ የተቸገር እንደሆነ ከፍጥነት አንጻር አላውቅም። እንደፈልጌ ንባቡን ብዙም እንትን ባትለው ባትቸገሩ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ እግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔር ልጆች እንድንወድ በዚህ እናውቃለን። ትእዛዛቱም የሚጠብቅ የእግዚአብሔር ፍቅር ይህ ነው እና ትእዛዛቱ ከባዶች አይደሉም። ለእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። እንግዲህ ምዕራፉን በጠቅላላ ስናነብ ብዙ ምስጢር እናገኛለን፣ ብዙ ቁም ነገርን እናገኛለን። ከዚሁ ኃይለ ቃል ተነስተን ይህንን ልናገኘው የምንችለውን ነገር በአጭሩ ለመነጋገር እንሞክራለን። ትንሽ ከግዕዙና ከአማርኛው ልዩነቶች ስለሚታዩ ምናልባት ከመጽሐፍ ቅዱሱ የአማርኛ ኃይለ ቃል ይልቅ በግዕዙ ትርጉም እየመለስኩ በነገራችሁ ጠቃሚ ይመስለኛል እና እንድትከታተሉኝ መልካም ነው። የእግዚአብሔር ልጅ ወይም ወገን ለመሆን ምንድን ነው የሚያስፈልገው? ሐዋርያው ምንድን ነው የሚያስተምረን? በምዕራፉ መጀመሪያ እንደገለጸው ከእግዚአብሔር የተወለደ ሁሉ ወይም የእግዚአብሔር ወገን ሊሆን የሚችል ሁሉ ከሰማያ ሰማያት ወርዶ ይህንን ዓለም ያዳነ ኢየሱስ ክርስቶስን መሲህ ወይም ማስያ ብሎ ማመን አስፈላጊ እንደሆነ መነሻ አድርጎ ነው የሚያስተምረን። ዓለም በበደል ተይዞ ነበር፣ በዕዳ ተይዞ ነበር። ሰውና እግዚአብሔር ተለያይተው ነበር።
ሰው የፈጣሪውን ትእዛዝ መጠበቅ ስለተሳነው ክብር አጥቶ ተዋርዶ የጠላት ተገዢ በመሆን ይኖር ነበር። አንድ ተስፋ ግን ነበረ። ይህን በደለኛውን ዓለም የማይረሳው እግዚአብሔር በይቅርታው እንደሚጎበኘው የይቅርታ እጁን እንደሚዘረጋለት ሰውና እግዚአብሔር እንደሚታረቁ ሊያረጋግጥ የሚችል ተስፋ ነበረ። አበው ይህንን ተስፋ ነበር የሚጠብቁት። 5500 ዘመናት በእኛ አይን ሲታይ ረጅም መስሎ ቢታይም አበው ግን ተስፋ ስለነበራቸው አልረዘመባቸውም። ትንቢት ተነግሮለት ሰዋዕ ተቆጥሮለት ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ይህንን ዓለም ያድናል ብለው ተስፋ ያደረጉት ማስያ ነበረ። አዳኝነቱን ቤዛነቱን የሚገልጽ ስያሜ ነው። ስጋዊውን የሚገልጽ ስያሜ ሆኖ እሱ በተበደለ ትእዛዙ በተሻረ ፈንታ ማለት ነው ካሳ ሊከፍል የሚችል ማስያ ይመጣል፣ ይወርዳል፣ ይወለዳል ተብሎ ነበርና ያ የተወለደው ያ የመጣው ኢየሱስ ሆኑን ማስያ ሰው ከእግዚአብሔር ተወልደዋል ነው የሚለን። ኢየሱስ ክርስቶስን ወረደ ተወለደ ብሎ ሳያምኑ የእግዚአብሔር ልጅ መሆን ከቶ አይቻልም። የእግዚአብሔርን ክብር ማግኘት ከቶ አይቻልም። ጥንት የጠፋውን ያጣነውን ክብር መልሰን ማግኘት ከቶ አይቻልም። ያ ሁሉ ሊሆን የሚችለው ያ በቀራንዮ ላይ የዋለው መስቀሉን የተሸከመው መለኮታዊ ደምን ያፈሰሰው ተበድሎ እንደ በዳይ ካሳ የከፈለው መድኃኔዓለም ክርስቶስ ማስያ ነው ብሎ የሚያምን ወገን ነው የእግዚአብሔር ልጅ የሚባለው ነው ያለን ሐዋርያው። ሌላው የሚነግረን ነገር አለ። የእግዚአብሔር ልጅነታችንን የእግዚአብሔር ወገንነታችንን ኢየሱስ ክርስቶስ ማስያ ነው ብለን በማመናችን የምናገኝ መሆናችንን ካረጋገጥ እንደገና የእግዚአብሔርን ፍቅር እግዚአብሔርን መውደዳችን በምን ሊገለጽ እንደሚችል ያስተምረናል። ሲያስተምረን ምንድን ነው የሚለን? ያ አካላዊ ቃል ያ ሰማይንና ምድርን በትእዛዙ በካህሊነቱ ወይም በስልጣኑ የፈጠረው አምላክ ማስያ ነው ተወለደ፣ ወረደ፣ ተወለደ ብለን ካመን ዘንዳ ትእዛዙን እንጠብቅ ዘንድ ነው። የፍቅሩ መግለጫ፣ የታዛዥነት መግለጫ፣ የእግዚአብሔር ወገንነት መግለጫ የእግዚአብሔርን ትእዛዝ መጠበቅ ነው ነው የሚለን ሐዋርያው። የሚገርመው ግን ትእዛዛቱ የእግዚአብሔር ትእዛዛት የሚከብዱ አይደሉም ይለናል። ከባዶች አይደሉም፣ ለሰው ልጅ ሸክም የሚሆኑ አይደሉም። ሰው የሰው ልጅ የማይሸከማቸው የማይችላቸው ነገሮች አይደሉም። ወትእዛዛቱ ኢኮና ክቡዳተ ትእዛዛቱ
የሚከብዱ አይደሉም። ለምንድን ነው የእግዚአብሔር ትእዛዝ አይከብዱም ብሎ ሐዋርያው ያለው? ብላችሁ ትሉ እንደሆነ ትእዛዛቱማ የእግዚአብሔር ትእዛዛት እርስ በራሳችሁ ተዋደዱ፣ ተፋቀሩ፣ ሰላም በልባችሁ ይስፈን፣ ፍቅር አንድነት ይኑራችሁ፣ አንዱ ስለሌላው የሚያስብ የሚጸጸት፣ አንዱ ሌላውን የሚጠብቅ ይሁን ነው የሚለው። ከዚህ የወጣ ትእዛዝ የለም። ስለዚህ እነዚህን አይከብዱም። እነዚህን የሚከብዱ ሆኖ አድርጎ ማየት የሚቻል አይደለም ነው እያለን ያለ። ለምን? በእርግጥ እነዚህን ትእዛዛት የሰው ልጅ በሚፈጽምበት ጊዜ እግዚአብሔርን ለመጥቀም፣ የእግዚአብሔርን መንግስት ለማደላደል፣ የእግዚአብሔርን መንግስት ለመጠበቅ አይደለም። ታዲያ ምንድን ነው? እግዚአብሔር ዘላለማዊ ንጉስ ነው። እግዚአብሔር የማይሻር ንጉስ ነው። እግዚአብሔር በኃያልነቱ የሚኖር አምላክ ነው። እግዚአብሔር ከፍጥረቱ የሚፈልገው ድጋፍ ከተውኑ የለም። ታዲያ ምንድን ነው የሰው ልጅ ይጠቀም ዘንድ፣ የሰው ልጅ ይገለገል ዘንድ፣ በእግዚአብሔር ቅድስና በእግዚአብሔር ክብር የሰው ልጅ ተጠቃሚ ይሆን ዘንድ፣ እነዚህ ትእዛዛት ይጠበቁ ዘንድ ያዛል። እነዚህ እኛ ራሳችን የምንጠቀምባቸው የምንገለገልባቸው ትእዛዛት የተጠበቁ እንደሆነ እግዚአብሔርን እንደወደድን የሚገለጽባቸው ምስጢራት ናቸው ነው እያለን ያለው። ስለዚህ ለሰው ልጅ ከባድ ያልሆነ ሸክም ያልሆነውን የእግዚአብሔርን ትእዛዝ መጠበቅ ከኛው የሚጠበቅ ግዴታ ነው ማለት ነው። እግዚአብሔር የመውደዳችንን ምስጢር የሚገለጽበት ነው ማለት ነው። አለበለዚያ ግን ጉዞአችን አስቸጋሪ ይሆናል። እነዚህን ትእዛዛት ሳንፈጽም እግዚአብሔርን እንወዳለን ብንል ነገራችን ሁሉ ሐሰት ይሆናል፣ ነገራችን ሁሉ ከንቱ ይሆናል ነው እያለን ያለ መጽሐፉ። ስለዚህ እነዚህ ከባድ ያልሆኑ ትእዛዛትን መጠበቅ ያስፈልገናል ነው ያለን ሐዋርያው። እንግዲህ ከዚህ ይቀጥልና ወደ ዓለም ይገባል። ዓለምን ማሸነፍ የሚቻለው እንዴት ነው ይለናል። ዓለምን ማን ያሸንፍ ይለናል። ዓለምን የማሸነፍ ጥበባችንና ምስጢራችን ምንድን ነው ብሎ ይጠይቃል። እንዲህ ብሎ ከጠየቀ በኋላ ወመኑ ውእቱ ዘይመውኦ ለዓለም ዘእንበለ ዘይአምን ከመ ኢየሱስ ውእቱ ለእግዚአብሔር። ዓለምን ድል ሊነሳ የሚችል ማን ነው? ኢየሱስ የእግዚአብሔር ልጅ ነው ብሎ ከሚያምን በቀር ነው። የኢየሱስ ክርስቶስ እምነታችን፣ የኢየሱስ ክርስቶስ ወልደ እግዚአብሔር መሆን ማወቃችን ዓለምን ድል ልንነሳበት የምንችል መሳሪያ ነው ብሎ ነው እያስተማረን ያለው። አዎ ዓለም ድል አድርጎን ነበረ፣ ዓለም አሸንፎን ነበረ፣ ዓለም ከእግዚአብሔር ሕግና ትእዛዝ ውጭ አድርጎን ነበረ። እግዚአብሔር ግን በቸርነቱ ስለጎበኘን፣ እግዚአብሔር ግን የይቅርታ እጁን ስለዘረጋልን ዓለምን ድል የምንነሳበት መንገድ ሰጠን፣ ጥበብ ሰጠን። ምን? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን ዓለምን ድል መንሳት ነው። ከዚህ ውጪ ዓለምን ድል መንሳት የሚቻለው ማንም የለም ነው። የእግዚአብሔር ቃል ነውና እውነት ነው። የእግዚአብሔር ቃል ነውና አይታጠፍም። የእግዚአብሔር ቃል ነውና ምክንያት የለውም፣ አንጠራጠርበትም። ያ ዓለምን ድል ልንነሳበት የምንችለው ትልቁ መሳሪያችን ወልደ እግዚአብሔር ወረደ ተወለደ ብሎ
በመወረዱ በመወለዱ ባዳኝነቱ በቤዛነቱ ማመን ነው ነው እያለን ያለው። ስለዚህ ከኛ የሚጠበቀው ከክርስቲያኖቹ የሚጠበቀው ይኸው ነው። ዓለም እንድል የነሳ ሰው ብዙ ነገሮች ይጠበቁበታል። ዓለም እንድል መንሳት ማለት ከግም ከበቀል ከተንኮል እግዚአብሔር ከማይቀበላቸው ስራዎች በጠቅላላ መራቅ ማለት ነው። በዓለም እየኖሩ ከዓለም ልጅ ሆኖ መኖር አስቸጋሪ ነው። ይህ ጊዜያዊ ድንኳናችን ሆኖ ከእግዚአብሔር የተሰጠን ዓለም አይደለም መጥፎ ሊሆን የሚችለው፣ ተግባሩ ግን መጥፎ ነው። ተግባሩ ግን ቆሻሻ ነው። ተግባሩ ግን ፈታኝ ነው። ተግባሩ ግን ከእግዚአብሔር የሚያርቅ ህይወት ሊያስፈጽም ሊያስገኝ የሚችል ዓለም ነው። ስለዚህ ዓለም ድል ሊሆን ይገባዋል ነው እያለን ያለው። መልሰን ድል እንዳንሆን፣ መልሰን እንዳንሸነፍ፣ መልሰን በጠላት እጅ እንዳንወድቅ ይህንን ዓለም መሸነፍ መቻል አለባችሁ ነው ያለው። አዎ እስመ ሁሉ ዘተወልደ በእግዚአብሔር ይየብስ። ከእግዚአብሔር የተወለደ ሁሉ በደል አይሰራም አይበድልም።